كسمانيا ميليون عامات بفيت بكريت الزمان ዳይኖሰሮች በኮሪያ ልሳነ ምድር ይገዙ ነበር በዚያ ዘመን የነበረው ሀገር አሁን ግዜ ዮናምሱም ባል የሚታወቀው በኮሪያ ልሳነ ምድር ክፍል ነው የዮናምሱም ደን የበርካታ ዳይኖሰሮች ዝርያ መኖሪያ ነው ከነዚህ ነዋሪዎች መካከል ታርቦሳውረስ የሚባሉት በጫካ ውስጥ ያሉ ጫካኛ ዳኞች አንደኞቹ ናቸው አንድ ግዜ ወጣት እንዶች ስፔክልስ የተሰኘውን ታርቦሳውረስን ይወልዳሉ ስፔክልስ የተወለደው ሙሉ ጨረቃ በሞላበት ምሽት እንደሆነ ይነገራል ይህ የማውጉጉት ያለውና ተጫዋች ልጅ ስፔክልስ ታላቅ ወንድሙና ከመንትያቶቹ ጋር እንዲሁም ከእናትና ከአባቱ ጋር ነበር የሚኖረው ዛሬ የምንመለከተው ፊልም ስፔክለስ ዘ ታርቦሳውረስ የተሰኘው የዳይኖሰር ፊልም ነው ይህን ፊልም ከወደዳችሁት ላይክ እና ሼር ሰብስክራይብ በማድረግ ከኛ ጋር እንድትሆኑ እንጋብዛችኋለን መልካም ቆይታ የቤተሰቡ ጎጆ በተራራ ጫፍ ላይ በመሆኑ እዚያው ተቀምጠው ጫካውን በሙሉ በግልጽ ማየት ያስችላቸዋል የዳይኖሰሮችን ዝርያዎች በማደንና በማሳደድ አብረው ጊዜ በማሳለፍ ደስታ ይኖራሉ ይሁን እንጂ ስፔክልስ ገና የአንድ ዓመት ልጅ በመሆኑ አድኖ ስለመግደል ገና አልተማረም በአደን ወቅት ታላላቅ ወንድሞቹና አቶቹ የተጠቀሙባቸውን የግድያ ዘዴዎች ይመለከት ነበር ታላቅ ወንድሙ ሲያሳድድ ሌሎቹ ሁለት ወንድሞቹና አቶቹ ናቸው አደበው የሚያድኑት ስፔክልስ በሚለማመድበት ጊዜ እነዚህን ዘዴዎች ይጠቀማል ነገር ግን በመጨረሻ የሰልጣናው ቀን ሲደርስ ለሱ አዋቂነት ረጅምና አሳዛኝ ጉዞ መጀመሩን ያሳየ ነገር ተከሰተ በዚያ ቀን እናቱ ስፔክልስን እንዴት መግደል እንደሚችል ለማስተማር ተዘጋጅታለች በድንገት ግን በዳይኖሰሮች ግዙፍ ግርግር ምክንያት ከነሱ በታች ያለው ምድር መንቀጥቀጥ ጀምሯል ለአይነቱ ግርግር ከሁሉም በላይ አያል በሆነው ቲሬክስ ምክንያት የሚመጣ ነው ሙቀት በተፈጠረበት ወቅት ትንሹ ስፔክልስና ወንድሞቹ እንዲሁም መንትያቶቹ ወደ ምቹ ስፍራ መሮጥ ጀምራሉ ታላቅ ወንድሙና መንትያቶቹ አንዳንድ ዳይኖሰሮችን ከገደሉ በኋላ እነሱም ወደ ገደል ተገፍትረው ይሞታሉ በዚህ ጊዜ እናቱ ትመጣለች ሆኖም ጥቂት ዘግይታለች አራት ልጆቿ ውስጥ በሕይወት የቀረው ስፔክልስ ብቻ ነው የሚያሳዝነው አንድ አይነ እዚያ ቦታ ደርሶ ጥቃት ሲፈጽምባት ለማዘን እንኳን ጊዜ አላገኘችም እናቱ ለተወሰነ ጊዜ ባላት አቅም ከአንዳይን ጋር ትደባደባለች ሆኖም በቀላሉ ትሸነፋለች አረመኔውም አንዳይ ያሸንፋታል ለመሆኑም ከገደል ላይ ይጥላታል በመጨረሻም ከመሞቷ በፊት በድንጋዩ ላይ ሁለት ጊዜ ትቀጠቀጣለች በመሃል ስፔክልስ እናቱ ከሩቅ ስትሞት እያለቀሰ ይመለከታል አሁን ብቻውን ስለሆነ የሚሄድበት ቦታ የለውም እንዴት ማደን እንዳለበት በኋላ አያውቅም ያም ሆኖ አንድ ቀን የቤተሰቡን በደል ለመበቀል ለራሱ ቃል ገባ በሚቀጥለው ትዕይንት ላይ ራብ ስፔክልስን ታርቦሳውረስ በራሪ እንስሳ ላይ እንቁላል ይሰርቃል ራቡንም ያረጋል የሚያሳዝነው ግን ያ እንስሳ ደርሶ እሱንም ማሳደድ ይጀምራል ስፔክልስንም ሊገለው ነበር ሆኖም ወንዝ ውስጥ በመጥለቅ መሸሽ ቻለ ቆይቶ ራሱን እየከለለ አንድ የቬሎሲራፕተር መንጋ አዳኝን ሲያሳድዱ ይሰማል ቬሎሲራፕተር አነስተኛ መጠን ያላቸው ሳር በሎች ሲሆኑ እነርሱም በቀንዳቸውና በጭካኔያቸው የሚፈሩ ናቸው ስፔክልስም በጥበብ ይከተላቸዋል ይህንን የሚያደርገው ከቲሬክስ በስተቀር ማንም እንዳልተያዘ ለማወቅ ብቻ ነው አንድ አይን እነ ስፔክልስን ቤት እንደነጠቀና በዚያም የጫካው ንጉስ እንደሆነ ፊልሙ ያስመለክተናል ስፔክልስ ከቲሬክስ ምግብ ለመስረቅ በማሰብ ቢሄድም በአንድ አይን ይያዛል ደግነቱ ምንም ጥቃት ሳይሰነዝሩበት መሸሽ ቻለ ከዚያም ፊልሙ ከአምስት ዓመት በኋላ ብሎ ያሳየናል ስፔክልስ አሁን አምስት ዓመት ቢሆነውም የቤተሰቡን ሞት ለመበቀል ዕድሜው ገና አልደረሰም ይህ በእንዲህ እንዳለ አንድ አይን ጫካ ውስጥ ያሉትን እንስሳቶች መግደሉና መግዛቱን ቀጥሏል አንድ ቀን ሁለት ባለቀንዳም ዳይኖሰሮች መካከል አንድ ገዳይ ጦርነት ፈነዳ በአካባቢው ሴቶች ላይ ስልጣናቸውን ለማሳየት እየታገሉ ነው ከተወሰነ ጊዜ በኋላ አንዱ ሞተ የሱም ደጋፊዎች ከቡድናቸው ተባረሩ ይህ ለአንድ አይን የሚያጠምድበትን ኢላማ ለማድረግ የሚያስቸግሩ አጋጣሚ ይፈጠረለት ነገር ግን ቀንድ ያለውን ዳይኖሰር ሲከተል ሌላ ግዙፍ አዳኝ አቋርጧል ይህ አዳኝ አጥንቶች እንኳን ሳይቀሩ ሊቆራርጡ የሚችሉ ሹፍ ጠፍጣፋ ጥርሶች አሉት ይሁን እንጂ ቲሬክስን ያህል በቀላሉ ተስፋ የሚቆርጥ እንስሳ አይደለም እና የማሰብ ችሎታውን በመጠቀም ጥፍሮቹን በዛፍ ላይ እንዲጣበቁ በማድረግ ታዳኙ መታለል ቻለ
زي ما انقتلوا نزو يقتلوها سبيكلز ينولو مفرات توتو يملكتال بتكيت كيزي بوالا عند عين تردانيو بقدل بتكيزي سمايا وعينو تشالات عند تاربو ساورس بدنقت بكبلا يقبول لمسرق وسانج يوننجي عند عين منيا لعيال الناس قندون استقنزة وديون وششج بزي مهار سبيكلز هاك عند عين كراج مقبل مسرق تشاله جنن استوى تاربو ساورس اللي تكتلتشو عزن اللاتنا كراج سقاستات بزي دق سراو مكنيات بالا سماي وعينوا أبراو لمون تاسبالج ولتو فتان قدرنيا موجي ونالو أبراو يادنو منورم يجمرالو كزيام تيينتو ندقنا كامستامت بوالا يجمرال أهون سبيكلسنا سماي وعين كان داين رقعو للابوتا تزاوروال يوننجي عن داين كالتات عندك أن يادن بوتا تشونا كنجباتشو ينبتشا سيوني تناكولا تشوال ومجمراليم سماي وعينن تقاتي درس باتر يه سبيكل سياسكوت تاونا لببك قلبي موكر مال تساكال لتم هاونن بيون عيال كونا وريغالي قودا درال شالب بزي مكنيات إلا من قلل مفلق يوسنا نمجي زي ساعباك عندك الياوتال كازيام عندي عينن بمبابل رقرقام مابو تالي ياتم دوال مريتو بتاع ما إن شاء الله تحسلو هنا عندي عين كسبك اسمستامي جمرا ينن سي ملكتو سبيكل الناس ما يوعين ايش افراغو يوننجي عندين يمير التاوري مونوال تغن الزبونة بر جراشن الناس لما شنف سيك جونو قوالا جو بقان دقنتو سبيكل الناس ما يوعين بكت سبت لما ملت جالو كتكيد كاناتو والا بالنا ميستن دقنا ككل لاتشون دهتزاوري من ملكتان በተቻለ መጠን ከአንዳይን ለመሸሽ ተስፋ በማድረግ ለቀናት ያህል ያለመታከት ይራመዳሉ። ሆኖም በአቅራቢያቸው ምንም አይነት የህይወት ምልክት ሊያገኙ አልቻሉ። እንዲያው ሰማያዊ አይን ትታመማለች። እዚህም የበለጠ መሄድ እንደማይችሉ ለራሳቸው ይወስናሉ። በዚህ ጊዜ ስፔክስ በርካታ ዳይኖሰሮች ወደ አንድ ቦታ ሲገሰግሱ ይመለከታል። ከድንጋያማው ተራሮች በታች ሞቃታማ ምንጭ ራሱ ወለል ብሎ ተዘርግቶ ነበር። ጥንዶቹም የፈለጉ ተስፋ ينبر بفتنت رموك قطع مومن شيدالو بواوستم زنائي لالو كاسرامت بوالا نزي بالناميس من رأيشون كاريجو جاكا بات عمرقو بميگين عدس جاكاو استادر رغو سبيكلز باونو جزي يايامتو تاتنا تنكار راواندنو سبيكلز ناسا سمايوي جو چل مودد يتبابكونو يميات ازنو دستاتشو بات عمجرنو عرمانيو تيريكس اندگنا متا አሁን ባለና ሚስቱን በጥሩ መንገድ ለመግደል ቆርጦ ተነስተዋል። ሆም ብሎ ድንጋይ ከላይ ይወረውረባቸዋል። ስፔክልስ ሚስቱን ለማዳን ሲሞክር ወደ ባህር ይወድቃል። ይህን ተከትሎ አንድ አይን በነጎድጓድ ድምጽ በመጮ ወደ ታች ወርዶ ሰማያዊ አይንን ማጥቃት ይጀምራል። እሷም ጥሩ ትግል ታከናውናለች ግን በቂ አይደለም። እዚያም አንድ አይን አንገቷን ይዞ ለአንዴና ለመጨረሻ ጊዜ ሊገላት ታገላታል። በዚህ ጊዜ ስፔክልስ መጥቶ ለሚስቱ ተደርቦ አንድ አይነ መምታት ይጀምራል። ሚስቱ መሬት ላይ እንደሆና ማየቱ የእናቱን ግድያ ቦታ ያስታውሰዋል። ያ ታሪክ ዳግመኛ ሲደገም ማየት ስላልፈለገ አይኑን ሁሉ ሰብስቦ ዲሬክስ ላይ ጥቃት ያደርስበታል። የሚገርመው አንድ አይነን መሬት ላይ ጥሎ እንዲሸሽ ማድረግ ቻለ። ዩኔታ ደግሞ ስፔክልስን የቆየ ጥላቱን በመጨረሻ ማሸነፍ እንደሚችል አሳይቶታል። ካሸነፈ በኋላ የቀድሞ ቤተሰቡን ጎጆና ያደሙ ተመልሶ ያገኛል። አወላለዳቸው በጣም ጥብቅ ነው። ላንድ ወራል ሚስቲዮ እንቁላሎች ከጣለሽ በኋላ በቀና 4 ሰዓት ሳምንቱን ሙሉ መጠበቅ ይኖርባታል። የሚያሳዝነው ግን አካባቢው በጣም አስቸጋሪ በመሆኑ የተነሳ ከተጣሉት እንቁላሎች መካከል 3 ትንንሽ ልጆችን ብቻ ማግኘት ቻሉ። አንደኛው ጻል በሰውነቱ ዙሪያ ነጠብጣብ ያሉበት በመሆኑ ስፔክልስ ይመስላል። በነገራችን ላይ ስፔክልስ ማለት ነጠብጣብ ማለት ነው። በመሆኑ ወላጆቹ ስፔክልስን ጁኒየር ብለው መጥራት ወሰኑ። ከዛ ጊዜ ያለፈ ሲሄድ የክሬቲየስ ዘመን ወደ ፍጻሜ እየተቃረበ ከባቢ አየሩ በጣም እየሞቀ አካባቢው በፍጥነት እየተለወጠ ነው። በአቅራቢያው የሚገኙ የዋጅረቶች ተኑና አካባቢው ይደርቃል። ከዕለት ዕለት አብዛኞቹ የጽዋት በልዳይኖሰሮች ትኩስ ምግብ ማግኘት ይከብዳቸዋል። አንድ ቀን ከሰዓት በኋላ
እንደ ያሉበት አካባቢ ባይነኛ የመረት መንቀጥቀጥ ተመጣ። ይሁን በአቅራቢያው የሚገኘውን ተንቀሳቃሽ ሳተ ጎመራ እንዲፈነዳ ምክንያት ይሆናል። ከዚያም ግዙፍ የሳት ቋሶች ከሳተ ጎመራው ውስጥ ይወጡ ይወድቃሉ። እሳቱም ጫካውን ማጥፋት ይጀምራል። ይህ ሁኔታ ሁሉንም ዳይኖሰሮች ያሸብራቸዋል። አደጋው በተከሰተ ጊዜ ስፔክልስና ቤተሰቡ ባጭር መተላለፊያ ዋሻ ውስጥ መጓዝ ይጀምራሉ። ሆኖ ድንጋዩና ፍርስራሹ በድንገት ከላይ መውደቅ ይጀምርና አንዱ ልጅ ክፉኛ ይመታል። ወዲያውም ይገድለዋል። እናትየውም ሌሎች ልጆቿን ለማዳን ስትሄድ ሌላ ፍርስራሽ ወድቆ እግሯን በኃይል ይመታታል። እሷም ከባድ ጉዳት ስለደረሰባት በደም መራመድ እንኳን አልቻለችም። ከዚህም በኋላ ስፔክልስና ቤተሰቡ በተፈጥሮ አደጋው ሸሽተው ከቦታ ወደ ቦታ ከሚፈሱ የዳይኖሰሮች መንጋዎች ጋር ይቀላቀላሉ። ከሁለት ሳምንት ጉዞ በኋላ ምንም አይነት የዋና የህይወት ምልክቶች ሳያገኙ ይቀራሉ። ያገኙትም ሰፊ ምድረ በዳ ብቻ ነው። አብዛኞቹ ምግብና ውሃ ባለማግኘታቸው ከረጅም የእግር ጉዞ ጋር ተዳምሮ በጣም ይዳከማሉ። ስለዚህም አንድ በአንድ መሬት ላይ መውደቅ ይጀምራሉ። ይህ አጋጣሚ በድል ለሚበሉ ቬሎስትራፕተሮች ምርጥ እድል ነው። ብዙውን ጊዜ በጋራ ያድኑና ደካሞችን ያጠምዳሉ። በድንገት አንድ ትልቅ እጽዋት በል ዳይኖሰር በድካም ምክንያት በድንገት መሬት ላይ ወደቀ። ብዙም ሳይቆይ በቬሎስትራፕተር መንጋ ተከበበ። እነዚህ መንጋዎች አዲሱን ታዳኛቸውን ለመብላት ዝግጁ ናቸው። የሚያሳዝነው ሰማያዊ አይኖችም እግሯ ላይ ጉዳት ስለደረሰባት መራመድ አልቻለችም። ስፓርክ ለሚትዳር ጓደኛውን ያያታል። ወድቆ ከተበላው ዳይኖሰር ጋር ተመሳሳይ ጣል ደርስባት ስለሚችል እንድትነሳ አበረታታት። ይሁን እንጂ እሷ በጣም ስለደከመች ተስፋ ቆርጣለች። ከዚያም ስፔክልስን ልጆቹና ራሱ እንዲያድን አሳሰበችው። በመሃልም የቬሎሲራፕተር ተረከመችውን ሰማያዊ አይን በማየት ቀጣዩ ታዳጊ ሊያደርጓት ወሰኑ። ስፓርክልስ ግን ማንም እንዳይነካት በሚል ታገለላት። ይሁን እንጂ እሱም በእያንዳንዱ ሰኮንድ እየደከመ እየሄደ ነው። ይባስ ብሎም የቬሎስራፕተሮች ስፔክልስ ሁለት ልጆችን ይከታተሏቸው ጀምሯል። ሰማያዊ አይኖች በጣም ከመዳከሟ የተነሳ መተንፈስ እንኳን ያቀታታል። እሷም ቀና ብላ አይኗን ጨፍና ቤተሰቧን በሐዘን ተሰናበተች። በሚቀጥለው ትዕይንት ስፔክልስ ለሚስቱ ቢያለቅስም በዚህ ሁኔታ እዚህ መቆየት እንደማይችል ብዙም ሳይቆይ ይገነዘባል። ስለዚህ ልጆቹን ይዞ ከቬሎስትራፕተሮች ይሸሻል። ከዚያም ከራቀ በኋላ እሱና ልጆቹ ወደ ኋላ መለስ ብለው ሲመለከቱ ቬሎስትራፕተሮች ሰማያዊ አይንን ሲበሉ ያያሉ። ስፔክልስም አዝናለሁ ሲል ይደመጣል። ከሁለት ሳምንት በኋላ መንጋው ለተወሰነ ጊዜ ረፍት ያገኛል። ቆይቶ በርቀት ላይ ለምለም የሆነ ሰፊ ቦታ ያያሉ። ቦታው ለሁሉም እንስሳ ማለቂያ የሌለው ምግብና መጠለያ ያለበት ነው። እዚያ ለመድረስ በተራሮቹ ዙሪያ ያለውን ጠባብ ጠርዝ ማቋረጥ አለባቸው። ችግሩ ከወደቁ ከበታቹ ማለቂያ የሌለው ባህር ነው። ያም ሆኖ ስፔክልስና ሁለት ልጆች ጨምሮ መንጋው ቀስ በቀስ ወደፊት በመግፋት ወደ መሬት ለመድረስ አዲስ ሕይወት ለመጀመር ይጓዛሉ። በመሃል አንድ አይን መንጋውን ከተራራ በላይ ሆኖ በጥንቃቄ ሲመለከት ፊልም ያስመለክተናል። ስፔክልስና ልጆቹ በጠባቡ መንገድ ላይ እየተጓዙ ሳለ በድንገት ዳይኖሰሮች ወደ እነሱ እየመጡ ነው። ይህም የስፔክልስን የልጅነት ትዝታ እንዲቀሰቀስ ምክንያት ይሆናል። በዚህ አይነት ምክንያት ወንድሞቹና አቶቹ በተመሳሳይ ግርግር ተከናውኖባቸው ነበር። እንግዲህ ከዚህ በፊት እንዳደረገው ሁሉ አንድ አይን ስፔክልስና ቤተሰቡን አድብቶ ለመያዝ ግርግር አስጀምሯል። በዚህ ጊዜም ሁለቱ ግዙፍ አውሬዎች ፊት ለፊት ተፋጠጡ። ይህም ከባድ ውጊያ ሆኖባቸው ነበር። አንድ አይን መሸነፍ ሲጀምር የስፔክልስን ልጆች ለመከተል ይወስናል። ስፔክልስ ደግሞ ልጆቹን ለማዳን የቻለውን ሁሉ ያደርጋል። የሚያሳዝነው ግን አንደኛውን ይገለዋል። ስፔክልስም በበቀል ተሞልቶ አንድ አይን ላይ ጥቃት ያደርስበትና ከመሬት ጋር ሊያጋጨው ቻለ። ይሁን እንጂ ቲሬክስ የተባለው ጠንካራ አውሬ ወዲያውኑ ቆሞ ስፔክልስ ጁኒየርን ከገደል ላይ አውጥቶ ወደ ውቅያኖስ ይጥሏል። ከዚያም ልክ በእናቱ ላይ እንዳደረገው ስፔክልስንም ወደ ማዕዘኑ ይዞት ይሄዳል። ይሁን እንጂ ጀግናው ስፔክል በድል አሸንፎ ቲሬክስን ከገደል ላይ መጣል ቻለ። ከዚህ በኋላ ወርታች ተመለከተ። ልጁ የሚያድነው ፍለጋ ለእርዳታ እየጮኸ ይመለከተዋል። በተመሳሳይ አንድ አይን ወደ ጁኒየር ሲያመራ ያየዋል።
يهم سبيكل انسل اسفرا بيوتي ترفون يمجعر شالي جول لما دان وده باهدو زلو قبا عند اينو جونيور الليزو سيد سبيكل سقوالاو تقاسنا زربت دم امي فنسوال باو هاوز تبالي دم شتا مكنيات لاتي ورينو سورو سيمتو فيلمو ياسا ينا سبيكل سمين انسل اسطوال بيتشاون لارغي تقالت اولو جول ياسا سبوال رجمو قيابو هالا عند اينو ناشن باروس متالي چلا بمجعر شام አርመኒያውን ቲሬክስ ላንዲና ለመጨረሻ ጊዜ ገደለው። እዚያም ስፔክልስ ከልጁ ጋር እንደገና ወደ ባህሩ መዳረሻ ያመራ ነው። መንገዱ በጣም ረጅም እና አድካሚ ነው። ነገር ግን ተስፋ ለመቁረጥ አልፈለገም። የሚያሳዝነው ግን ከጥቂት ሰዓታት በኋላ አይኖቹ ደክመው ይባሱን ተከደኑ። በሚቀጥለው ትዕይንት በሆነ መንገድ ወደ ባህር ዳር እንደደረሱ እናያለን። ስፔክልስም ለባህሩ ዳርቻ ላይ ራሱን ስቶ የነበረ ቢሆንም ልጁ በከፍተኛ ጉጉት ሲጠራው አይኖቹ ይከፈታሉ። በመደምደሚያው ላይ ስፒክስ በዚህ በአዲስ ባገኙት ለምለም በሆነው ጫካ ውስጥ ከልጁ ጋር ሰላማዊና አስደሳች ህይወትን መኖር መጀመሩን ያሳያናል። ከወደዳችሁት ላይክ፣ ሼር እና ሰብስክራይብ በማድረግ ከኛ ጋር ይቆዩ። እናመሰግናለን።